በሀቅና ሳቅ ሚዲያ ተዘጋጅተው ወደ እናንተ እየቀረበ ያለው የቆይታ ኬቲ ጋር ፕሮግራማችን የዛሬው ከህግ ባለሙያ ጠበቃ መልካሙ ኦጎጋ እያደረግን ያለነው ቆይታ የክፍለት ፕሮግራማችን ቀጥሏል አብራችሁን ስለሆናችሁ ሀሳብ አስተያየት ስለምትሰጡን እጅግ አድገን እናመሰግናለን በክፍለት ይቀጥላል በጣም ይሄ ጥናት ሲያልቅ እንግዲህ ለሀገር የሚያበረክተው በጣም ትልቅ አስተዋጽኦ እንደሚኖረው በጣም ተስፋለኝ እንደሚያልቅም እንደሚሳካላችሁም በጣም መልካም ምኞቴን መግለጽ እፈልጋለሁ ን በጣም ከዚህ ጋር እያይዤ በጣም አዋሳ ላይ እጅግ በጣም ትልቅ ክርክር ነበራችሁ በርካታ ሰዎችን የታደጋችሁበት እናን ሰው ደስ አዋሳ ላይ እንግዲህ የሆነው ምንድን ነው በአዋሳ ከተማ ውስጥ በተለምዶ ዲያስፖራ መንደር የምባል ቆሻ የሚባላል በእርግጥ ቦታ አለ እዛ ቦታ ላይ የከተማው በሙሉ ቆሻሻ ምጣለው እዛ ነው ስለዚህ የከተማው በሙሉ ቆሻሻ እዛ ተጣለ ማለት ምን ሆነ ማለት ነው አካባቢው ላይ ተበክለ ማለት ነው ሽታ በዩ አፈሩን በዩ አየሩን በዩ አካባቢው ላይ ተበክሏል ይሄ ደግሞ ሲበከል እዛ ቦታ ላይ ደግሞ ዙሪያው ላይ እስከ ፎቅ ሁሉ ተገንብቶ ብዙ ነዋሪዎች አሉ በብዙ ሺህ የሚቆጠሩ ነዋሪ ነው ይሄ ከነዋሪ ውጭ ደግሞ ተላላፊዎች አሉ ስለዚህ በአንድም ሆነ በሌላ የአዋሳ ከተማ ህዝብን ይነካል ይሄ ጉዳይ ለምን የአካባቢ ብክለት ባይዘው ወይ በከተማ በምናምን የሚወሰን አደለም አጎራባችን ድንበር ተሻግሮ አገር ተሻግሮ መሄድ ነው በቃ ስለ ምድር ነው የምናወራው ስለ አካባቢ የምናወራው ከሆነ ስለ አየር ንብረት የምናወራው ከሆነ የምናወራው ድንበር የለውም። ይሄ ድንበር ተኮር የሆኑ ፖለቲካ አደለም ይሄ አለም አቀፍ ጉዳይ ነው ስለዚህ በእርግጥ የቅርብ ላይ የሆነ በጣም ይጎዳ ይችላል ቀጥተኛ ሰለባ ሊሆን ይችላል እሱ ሌላ ነገር ነው የአዋሳው ኬስ ና የአዋሳው ከተማ ህዝብ በሙሉ በአንድ ሆነ በሌላ በዛ ጉዳይ ተጎጂ ነው ስለዚህ ያንን ጉዳይ ህዝቡኛን ያው በሚዲያ እንደሚያዩን ጥቁም አቀረቡ እንደዚህ እንደዚህ እንደምትሰሩ እናቃለን ስለዚህ ድረሱልን ብሎ ጥያቄ አቀረቡልን እኛም ያደረግነው ነው ምንድን ነው ዘን ወደ ፍርድ ቤት ከመሄዳችን በፊት ማስጠንቀቂያ ነው ስጥ ነው ሊያስተካክሉ አልቻሉም ከዛ በኋላ በቃ እኛም ፎርማል የሆነ ጉዳይ አደረግ ነው ከዛ በኋላ ለምመለከታቸው የክልል የተቆጣጣሪ አካላት አሉ ለእነሱ አቀረብን ምላሽ ልሰጡን አልቻሉም የመንግስት ተቋማት ነው እዛ መሄዱን ፍላጎት ሁሉ የላቸውም ከዛ በኋላ ጉዳዩን ይዘን ፍርድ ቤት ገባል ፍርድ ቤት ሂደን መከራከር ጀመርን በሚገርም ሁኔታ እኔ ፍርድ ቤትን ሁሌ ነው በሄድኩበት ማደንቀ የስዳማ ክልል ፍርድ ቤት በጣም ምርጥ የሆነ ተቋም ነው በጠየቅ ነው ጥያቄ መሰረት ነው ውሳኔ ይወሰናልን ለምን የጠየቅ ነው ምን ብለን ነው አካባቢ ላይ እየተበከለ ስለሆነ ህዝብ ባለበት ቦታ ላይ ቆሻሻ ሊጣል አይገባም ህዝብ ካለበት ላይ ራቅ ብሎ ያም አካባቢውንም ጭምር ከህዝብ ብቻ ላይ እኛ የምንከራከረው ባይዘ ወይ ያው በቀጥተኛ ለህዝብ ብቻ ለ ለአካባቢው ራሱ ለምን የአካባቢ መበከል ያው የህዝብ በአንድም በሌላ መንገድ ወደ ማህበረሰብ ይመጣል ስለዚህ አሁን ባለው ሁኔታ ከከተማ መውጣት አለበት ከከተማም ሞጥቶ እዛም ብሄድ ሰው የለበትም ብሎ አካባቢን ብበክል አልለቀውምኩ አካባቢውንም እንዳይበከል ነው እንትን የምንለው ስለዚህ እዛም ከሆነ ትክክለኛ የሴፍቲ ሜጀሮች አሉ የቅድመ ጥንቃቄዎች ጉዳት እንዳይመጣ የሚከላከሉ እነሱን ሁሉ ባደረገ መልኩ መገንባት ሁሉ ካለበት ባይዘ ወይ ሂዶ ሲገነባም ራሱ ሱን ሁሉ እንከታተላለን ስለዚህ ያን የምናደርጉ ለአካባቢ ብለን ነው ስለዚህ ከቦታው እንድነሳ ጠየቅን አንድ ሁለተኛው የጠየቅ ነው ደግሞ ምንድን ነው የተበከለው አካባቢውን እንዳያጸዱት ዝም ብሎ መልቅቅ ብቻም አደለም አጽድተው አስተካክሎ ነው መነሳት ያለባቸው ሶስተኛው ደግሞ ህዝብ ላይ የደረሰ ኢኮኖሚያዊ ገንዘብ ነክ ጉዳቶች ደግሞ አሉ አሉ ሆስፒታል ያሉ በጣም ብዙ የተጎዱ ሰዎች አሉ እነሱን ጥቅማቸውን ደግሞ በተመለከተ ለወደፊቱ የመከራከር መብታችን አስጠብቀን ነው የተከራከር ነው ፍርድ ቤቱ እነዚህን ሁሉ በሚገርም ሁኔታ ነጻ ገለልተኛ በሆነ ሁኔታ ውሳኔ አስተላልፎልናል። ካስተላለፈ በኋላ የሚገርምሽ ነገር አፈጻጸም ጋር ደረስን አፈጻጸም ማለት የተወሰነ ልሽን ማስፈጸም ማስተግበር ማለት ነው ይህን ስንጀምር ፍቃደኛ ሊሆን አልቻሉም የሚመለከታቸው የሐዋሳ ከተማ ልማትና ኮንስትራክሽን መምሪያ የሚባል ተቋም አለ በምክትል ከንቲባ ደረጃ የሚመራ ነው ሊመጡ ፈቃደኛ አልሆንም ቦታውንም ለማየት ፍርድ ቤት ራሱ እንዲቀርቡ ከዛ እንዳልኩሽ ፍርድ ቤቱ በጣም የምደነቅ ፍርድ ቤት ነው ደስ የምል እንደው ሌሎችም ፍርድ ቤት ሁላ እንደምለው ተሞክሮ ልወስዱ ይገባል በቃ ይሄ ነው ፍርድ ቤት ማለት ፍርድ ቤት ካለቆ ህግ የምተረጉም ከሆነ ፍርድ ቤት ራሱን የሚያስከብር ከሆነ በቃ ዜጋ ኮ እንቅልፉ መተኛ ትችላል ባይዘ ይሄ ተቋም ጥንካር ምን ከለላለሁ የህግ ከለላለኝ ብሎ እንዲተማመን ያደረጓል በጣም ደስ የምል ነበረ ጥሩ ሆነ ግን ከዛ ውጪ ግን የክልሉ አስፈጻሚ አካል ግን ፈቃደኛ አሉ ነ አሁን ቅድም እናልኩሽ አስፈጻሚ አካሉ ልመጣ አልቻለም ዳኝት አካሉ በጣም ምርጥ ነው አልመጣ ስል ለፖሊሱ ታዘዘ ፖሊስ ሊያመጣ አልቻለም በቃ ወርቀት ሁሉ እየተቀበለ ዝም ይላል የከተማ ፖሊስን ስል ለስዳማ ክልል ፖሊስ እንደገና ታዘዘ ለስዳማ ክልል ፖሊስም ቢቀርብም ፍቃደኛ ሊሆኑ አልቻለም ያው የሚመለከተው የስራ ላፊ ይዞ ለመምጣት አልቻሉም ፋይናሊ የሆነው ምንድን ነው ለፌዴራል ፖሊስ እንድትእዛዝ እንዲሰጥ አደረግን የፌዴራል ፖሊስ ስዳማ ክልል ላይ ሄዶ የስራ ኃላፊዎችን የሚመለከታችሁን አስሮ እንዲያቀርብ ትዛዝ ወጣ ትዛዝ ወደ ስድስተ ወደ አምስተ ወጥቷል ይሄ ሁሉ የመጣ ከቢሮ ሁሉ መጥፋት ጀምሮ አሁን ኋላ የፌዴራሉ ሲሄድ ያው ምንም ማድረግ አይቻለም ሴዝ መሸሽ ሁሉ ጀመሩ ስለዚህ አሁን ይሄ ሁሉ መጥሪያ ማሰጃ ሁሉ አለን የምናውረው ነገር ይሄ ሁሉ ነገር ሆኖ በሚገርም ሁኔታ እዚህ ጋር ደርሰናል በፍርድ ቤቱ እንትን ግን ይሄም ሆኖ ሙሉ በሙሉ ከቦታው አሁን አልተነሳም አፈጻጸም ላይ ነው ያለ ነው ግን የተስተካከሉ ነገሮች አሉ አሁን ፍርድ ቤት ላይ ሌላ የሚመለከታቸው የስራ ሀላፊዎች ቀጥታ ባይመጡም ሌላ ደግሞ ከስር ያሉ ሰዎች ከስር ያሉ የስራ መሪዎች እንዲመጡ ተደርጓል እነሱ መጥተውን ለፍርድ ቤቱ ያው ፍርድ ቤቱም ጠንከር ያለ ነው እንድፈጽሙ ከቦታው እንድነሱ ግን እነሱ የምን ያው ከቦታው ለመነሳት በጀት ያስፈልጋል ቦታው ሰኪር ማድረግ አለብን ተለዋጭ ቦታ ያስፈልጋል የሚሉ ነገሮችን እያሉ ነው ያ ደግሞ ከሆነ አክሰብተብል የሆኑ ቀኖች አሉ በዚህ ቀን ውስጥ እኛም ግፊት እያደረግን ነው ከዚህ ውጭ ግን የማስተካከያ እርምጃዎች እየተወሰዱ ነው ሚጣለ ቆሻሻ አሁንም ማስተካከል ጀምሯል የሚጣለ ጥግ ላይ እንደሆን ድሮ በጋሪ በምናምን እያንጠባጠቡ መሄዱት በሙሉ እንዲቀር ተደርጓል አሁን በመኪና ብቻ ነው ስለዚህ የተወሰነ አፍር መድፈንም ጀምሮ ነበረ አሁን ቢያቋርጡም ስለዚህ ማስተካከያዎች ጥሩ እያየን ነው በዚህ ትልቅ ሪሊፍ ተገኝተዋል በአካባቢ ማህበረሰብ ላይ በቀጣይ ደግሞ ሙሉ በሙሉ ችግሩን ለመቅረፍ በተሰጣቸው ጊዜ ገደብ በዚህ ጊዜ ገደብ ውስጥ ያስተካክላሉ ብለን እንጠብቃለን እንግዲህ ፈጣሪ ይርዳን እንግዲህ እነሱንም እኛንም በጣም አንዳንድ ኬዞች በጣም አስጨናቂ ይሆናሉ ያው ማህበረሰቡም ጉዳዩ ጉዳይ የሚመለከተው ሰው ፍላጎትና አጋዥ መሆን ስላለበት ሌላ ስለ ሚዲያዎቻችን እንምጣ እንደ እንደ ጉዳያችን መደምደሚያ እንደ ኬዞች መደምደሚያ እንድናነሳ የምንፈልገው ሌላ ሚዲያዎች ላይ ያለ የስነ ምግባር ችግርን አስመልክቶ በኢቤስ ቴሌቪዥንንም እንዲሁ ሞግተ ለአቤቱት አቅርበህ ነበር እስቲ ስለ ሱ እናት እዴ ባይዘወ ምንድን ነው ቅድም ይህ የምንሻሽ ነው አሁን ማህበረሰብ ያደረግልሽ ነገር አለ ብልሽ ስታስቢ ማህበረሰብን የሚጎዱ ነገሮች ምንድን ናቸው ወደ ምሉ ነገሮች ያለች እኔ የአቅም እጥረት እንጂ አሁንም ብዙ ውስጤ ላይ የሚመላለሱ ብዙ ነገሮች አሉ የማህበረሰቡ አስተሳሰብ ላይ ባህሉ ላይ ሞራሉ ላይ የወደፊት እድገቱ ላይ ብዙ ተስፋዎቹ ላይ ያልተፈለገ ውጤት የሚያመጡ ነገሮችን አይሉ በጣም በርካታ ነገሮች እሱም ብክለት ነው ማለት ነው ነ ጉዳይ ብክለት ነው ማለት ይቻላል ያው በቃ ማህበረሰብ መደረግ ነው ኖርማሊ አሁን እንዳልኩሽ ማህበረሰብን የሚጎዱ በርካታ ነገሮች አሉ ነው ከእነዚህ ውስጥ አንደኛው ሚዲያዎች ላይ የምናያቸው ነገሮችም አሉ ሚዲያ እንደምታወቀው አራተኛው የመንግስት አካል ነው ይባላል እንደ ህግ አውጪው እንደ ህግ አስፈጻሚው እንደ ዳኝነት አካሉ በሙሉ ምንድን ነው ጡንቻ አለው አራተኛ የመንግስት አካል ተብሎ ይወሰዳል አራተኛ የመንግስት አካል የተባለው ምንድን ነው እንደ ሌሎቹም መንግስት ላይ ቼክ እንደ ባላንሱ ላይ ተጽዕኖ መፍጠር ህዝብን ማሳወቅ ህዝብ እንዲጠይቅ ማድረግ ህዝብ እንዲሞግት ማድረግ ለውጦች እንዲመጡ ግፊት ማድረግ ሁሉ አቅም አለው ሚዲያ ይህ ሚዲያ ደግሞ ያንን አክል አቅም ያለው ደግሞ ከሆነ በህግ በስርአት ነው መመራት ያለበት ህጉ ምን ይላል ሞራሉ ምን ይላል ህዝብ ስ ምን ይፈልጋል የምርት ነገሮች ባገናዘበ መልኩ መሆን አለበት እንግዲህ አሁን የጠየቅሽኝ ጋር በተገናኘ ያለውን ነገር ነው እሱን ያው ክስ አቅርበ ነበረ ከአሁን በፊት ያቀረብኩት ምንድን ነው አለባበሷ ያልተገባ ነው በምል አንድ ሚዲያ ላይ ቀረበች አርቲስት ድምፃዊት ነበረች እነሱ ፕሮግራም ላይ ቀርባ ነበረ ግን አቀራረቧ በግዘው ብዙ ሰዎችን አስደንግጧል ያስደነገጠው ምንድን ነው በጣም የኢትዮጵያዊ አለባበስ ስነ ምግባር ያም ደግሞ ስንል ምንድን ነው በየአካባቢው ተቀባይነት ያለው አሁን ኢቬስ እንደምታወቀው የሚተላለፈው ከተማ ውስጥ ነው አብዛኛው ሰው ያይበት ነው ለእይታም ይሄ ማዕከላዊ አካባቢውን ደግሞ ከግምት ያስገባ ነው በብዛት እንዲ ስልሽ ኢትዮጵያ ውስጥ ሁሉም ነገር ወጥ ነው ያልኩሽ አደለም ግን በሁሉም ማህበረሰብ ላይ የተቀባይነትን ያገኙ አለባበሶች አሉ ለምሳሌ አሁን ትልቁ ነገር ደግሞ እዚጋ መዘንጋት የሌለበት ነገር የአንድ አካባቢ ሰው የሆነ ነገር ሲያደርግ ለምንድን ነው ያደርገው ኢንቴንሽኑን ማሰብ አለብን። ለምሳሌ ከተማ አካባቢ ላይ ሰውነት ማሳየት አትራክት ከማድረግ አንጻር ለሆነ ነገር ሰውን እንድነሳሳ ከማድረግ አንጻር እንደገና በማህበረሰብ ደግሞ ተቀባይነት ያላቸው ነገሮች ከመናድ የሚመጣ ነገር ነው እንጂ ለምሳሌ አንድ ሀገራችን ጥግ አካባቢ ሄደን አንድ ድንበር አካባቢ ሄደን ን ስታንዳርድ ዘን አነደም ይዛ ደግሞ ያለው ሰው ለምሳሌ የተወሰነ የሰውነት ክፍሉ ራቁት ሊሆን ይችላል ያንን ራቁት ሲያደርግ ለምንድን ነው ያደረጉ የሚለውን ማሰብ አለብን ኢንቴንሽኑ ሌላውን አትራክት ለማድረግ ለሌላው ላይ የሆነ ነገር ሆኖ ለመገኘት ምናምን አይደለም አስተሳሰቡን ጭምር ነው ማየት ያለብን አሁን ስለ ሞራል ስናነሳ በጣም ውስብስብ በርካታ ነገሮችን ከግምት ማስገባት ያለብን ነገሮች አሉ ስለዚህ አሁን በወቅቱ ግን ያቀረብኩት ከሚዲያው ተደራሽነት አንጻር ከባህል አንጻር የትኛውም በርካታ ሀገሮችም ላይ ብነት ስታንዳርዶች አሉ ማህበረሰብ አንጻር ከነዚህ ሁሉ ግምት በማስገባት ነው ክርክሩን ያቀረብኩት ለምን ያው እኔ ባቀረብኩት ክሱ ላይ ሰውነት ክፍሏን መታየት ያለበትን በማሳየት ያንን በሚዲያ ላይ አቅርቧል በማለት ነው ጋዜጠኞቹና ሚዲያው ላይ ክርክሩ ክሱን ያቀረብኩት ያን በማቅረበ የተነገረኝ ነገር ምንድን ነው የቃል ማስጠንቀቂያ ሰጥተዋል የምል ነው የቃል ማስጠንቀቂያ ሰጥተዋል ለማን ለኢቤስ ቴሌቪዥን ማለት ነው እኔ ደግሞ ይሄ ጉዳይ በቂ አይደለም በቂ አይደለም በህግም ደግሞ በአዋጁ ላይ የቃል ማስጠንቀቂያ የሚባል እርምጃ የለም ጥፋት መኖሩን ካመናችሁ መስጠት አለባችሁ ከጽሁፍ ጀምሮ ቀጣይነት ያለው እንጂ በጽሁፍ ሊቆም አይገባም የምል ክርክር ይጄ ለቦርድ አቅርቤ ያለሁ ለቦርድ አቅርቤ እንግዲህ ውጤቱን እየጠበቅ ነው ያለሁት ስልኬን አስቀምጫለው አስፈርመ ሰጥቻለሁ መዝገባ ተቀብለውኛል ሀላፊ ቢሮ እንደገባ ተነግሮኛል ይህ ሁሉ ነገር ሆኖ አንድም ኮንታክት ያደረገኝ ሰው የለም እኔም ደግሞ ምንድን ነው አንደኛው ዝም ያልኩት በሁለት ነገር ነው አንደኛው አላማዬን ሌላዎች ሌሎች ሚዲያዎች እንድማሩ እንድደነግዱ ጠያቂ የሆነ ማህበረሰብ እንድኖር ራቁት ሆኖ ወይም የተወሰኑ የሰውነት ክፍሎችን አሳይቶ ሚዲያ ላይ መቅረብ መብት እንዳልሆነ መክሰስ እንደምቻል ለብዙ ሰው አሳውቂ ስለዚ አሁን ጉዳዩ የህዝብ ጉዳይ ነው ድንጋጤም ፈጥሮ ነበረ ድንጋጤም ፈጥሮ ነበረ አ አንድ አለባበሷም ድንጋጤ ፈጥሯል ሁለተኛም ደግሞ አንድ ጠበቃ አንድ ቴሌቪዥን ጣቢያ ባለባበስ ከሰሰ እንደ ኢትዮጵያ የመጀመሪያም ነው እና አስደንጋጭ ነው ይቻላል እንዴ የሚሉም አሉ ከዛም ኬዙን ሲመጣ ብዙ ሚዲያዎች የደነገጡ ይመስለኛል ና በእርግጠኝነት የተስተካከሉም ያለባበሶች እንዳሉ ያስተዋልክ ይመስለኛል የአመሰገኑንም አሉ አንዳንድ ሚዲያዎች እኛን አመስግነው እኛም ልብ ብለን አናቅም ነበረ እንደዚህ በማድረጋችሁ እኔም ትምህርት ወስጃለሁ ብሎ ያናገሩ በጣም በርካታ ሚዲያዎች አሉ ስለዚህ ጉዳዩን የህዝብ ጉዳይ አድርግ ካሁን በኋላ እንዳውም ብዙ ሚዲያዎች አሁን አንቺም እ ምን ላይ ደረሰብለች ጠየቅሽኝ እንጂ ያን ለማራገብ ሼር ለማድረግ የሄዱት ምን ላይ ደረሰ ብሎ ይጠየቀ ራሱ ሚዲያ የለም ይገርምሽ ቀድም ያልኩሽ ለዛ የፈለጉት ነው ዜናውን የፈለጉት ግን የማህበረሰብ ለውጡን አይደለም የፈለጉት ስለዚህ እንዛ ነገሮች አሉ አሁን ጉዳዩ ዘጋ ነው የቆመው እንግዲህ ቦርዱ ምን ተቀብሏል ማስረጃ አለ ምን ጋር እንደደረሰ እየጠበኩኝ ነው ያለሁት ማንም ኮሚኒኬት ያደረገኝ እኔም ደግሞ እንዞሮብዙ የማህበረሰብ አገልግሎት ስራ ስለምሰጥ እጄ ላይ ብዙ ነገር በዛ አንዳንድ ትጓጉ ያለሽ የሆነ የምታበረከችው ነገር አለ ብለሽ ስታስብ ዝም ዝም የምትወጩ ነገር አለ ና ከዛም ደግሞ ይባስ ሌላ ቅድሚያ የሚሰጣችሁ ጉዳዮች ላይ ተጠመድኩኝና ያኛውን እየተከታተልኩ ነው ያለሁት አንድ ቀን መጠየቅ የማይቀርም እነሱም ያው እንግዲህ ይጠራሉ ብዬ አስባሉ አሁን ይሄ የምናውራኑ ነገር ሰምተው እየጠበኩኝ ነው ያለሁት ከዛ በኋላ ለወደፊቱ አየር ከወሰድኩኝ ትንሽ እዚህ ያሉት ስራዎችን ሳገባድድ ምን ጋደረሰ በማለት ጠይቀ ጥሩ አስተማሪ የሆነ ነገርም ይኖራል ብዬ አስባለሁኝ እውነት ነው እንደው ካቀረባቸኋቸው ክርክሮች ወይም እናንተ ወደ ፍርድ ቤት ይዛችሁ እንዲሁም ወደ ማህበረሰባዊ ፍርድ ቤት ይዛችሁ ከቀረባቸኋቸው እንትኖች ምን ያሎቻችሁ ምን ያሎቹ ኬዞች መፍትሄና በቂ ምላሽ አገኙ እንዲሁም ደግሞ እናንተ ልክ አንድን ድርጅት ስትከሱ ያንን አይቶ አ ይሄ ነገር ስህተት ነው እንዴ ብለው የታረሙ ድርጅቶችስ አሉ ወይ እንግዲህ እስካሁን ድረስ ያቀረብናቸው ክርክሮች ወደ ዘጠኝ አስር ምናምን አካባቢ ይሆናሉ አጠቃላይ ያቀረቡ ናቸው ለህዝብ ጥቅም እንዲከበር ያቀረቡ ናቸው ክሶች ወደ አስር አካባቢ ይሆናሉ አሁንም እየታዩ ያሉ ጉዳዮች አሉ ከዚህ ውስጥ ግን ውጤት ያገኘንባቸው ማለት ትልቁ ና ዋና ውጤት ምንድነው ነው በፍርድ ቤት ውሳኔ ያረፈባቸው ለህዝብ ጥቅም በሚሆን መልኩ ያው ይሄ ብዙ ጊዜ ፍርድ ቤት ክርክር ላይ ያሸነፍኩት ማለት ያው ፖዚቲቭ ስላልሆነ ብዬ ነው ስለዚህ የተወሰነልን ሶስት ውሳኔዎች አሉ ማለት ነው እነዚህ ሶስት ውሳኔዎች ባይዘወይ በኢትዮጵያ ታሪክ ልባል ይችላል ከህዝብ ጥቅም ጋር ወይ ፐብሊክ ኢንትረስት ሊቲጌሽን ወይ ስትራቴጂክ ሊቲጌሽን በምንለው ፍሬ ጉዳይ ታይቶ ጉዳዩ አጥፊ ማን ነው ተብሎ ተለይቶ ውሳኔ ሲወሰን እነዚህ ሶስት ውሳኔዎች ናቸው ያሉት ከዘጠኝ ባለ ሁኔታ ከዘጠኙ እነዚህ ውሳኔ ያገኙ ናቸው ይሄ በፍርድ ቤት የታዩ ናቸው በአስተዳደራዊ ደግሞ ወደ ሁለት መሆኑ ውሳኔዎች ያገኘንባቸዋል ነው ፍርድ ቤት ራሱ መሄድ ሳይጠበቅ እዛው ይጨረስ ናቸዋል ስለዚህ ወደ አምስት ኬዞች አሉ ማለት ነው ስኬታማ ነው በጣም ትልቅ ስኬት ነው አሁን ምገርምሽ በሀገር ደረጃ ከአካባቢያዊ መብቶች ጋር በተገናኘ ከአካባቢ መብቶች ጋር በተገናኘ ቤት በምደረጉ ክርክሮች ጋር በተገናኘ ጥናት ማድረግ የፈለገ ተቋም ብኖር ግለሰብ ብኖር እኛ ጋር የመምጣት እድሉ ሰፊ ነው ለምን በዚህ ጉዳይ ላይ ያሉት ልምዶቹ ኤክስፔሪንሶቹ ያሉት እኛ ጋር ናቸው ስለዚህ ይሄ በመሆኑ የተነሳ ጣም በርካታ ውጤቶች ተገኝተዋል አንደኛው ውጤት ዳይሬክትሊ ሰለባ ለሆኑ ሰዎች ደርሰንላቸዋል። በጣም በእኛ ሪሊፍ ያገኙ ሰዎች አሉ ከመፍትሄው ደግሞ አንዳንዶቹ ደግሞ ቀጥተኛ በሆነ ሁኔታ መፍትሄ ካገኙት በተጨማሪ ሌሎቹ ደግሞ መፍትሄ ለማግኘት በተስፋ እድል ላይ ያሉ አሉ እድላቸሁን ያመቻችላቸው ደረጃ ያሉ ጉዳዮች አሉ እነዚህ አንደኛ በአጭር ጊዜ የተገኙ ናቸው ሌሎቹ ደግሞ በረጅም ጊዜ ደግሞ የሚገኙ ትልቅ ውጤት ያመጣ ነው አለ ያ ምንድን ነው እንግዲህ ህግ ይወጣል ህግ ሲወጣ ምን መሆን አለበት ክፍተት መለየት አለበት ሪሰርች መስራት አለበት አደለ ለሚሰሩ ሪሰርቾች በሙሉ ፖሊሲዎች በሙሉ ግባት የመሆኑ ውጤቶችን ይዘናል ህጉን የፈተሽን ነው ያለ ነው የህጉ ጋፕ ምንድን ነው የትኛው ህግ ነው አላሰራ ለው? በየትኛው ኤሪያ ላይ ህግ መውጣት አለበት የትኛው ህግ መሻሻል አለበት የምሉት ነገሮች በሙሉ ለምሰሩ ሰዎች ለፖሊሲ መከሮች ለህግ አውጪዎች ለተመራማሪዎች ግባት እየሆነ ነው ያለ ነውንኛ ስለዚህ ይሄ ግባት መሆን ደግሞ በረጅም ጊዜ ከጉዳዩ ጋር በተገናኘ በአንድ ሀገር ውስጥ የምኖረው ነገር እንዲሻሻ ያው ህግና ፖሊሲ ነው መነሻ መሆነው ሌላኛው ደግሞ የአስተሳሰብ ለውጥ ነው የማህበረሰብ ለውጥ ነው በአስተሳሰብ የግለሰቦች የሀላፊዎች የአመራሮች ለውጥ ነው አስተሳሰብ ለእነዚህ ሁሉ በረጅም ጊዜ ለውጥ የሚያመጡ ግባት የምኑ ነገሮችን እያበረከቱ ነው ያለ ነው ይሄ ደግሞ ትልቅ የሆነ ውጤት ያገኘንበት ነገር ስለሆነ እነዚህ ናቸው ያሉት ከውጤት ረገድ ከሞላ ጎደል በጣም አመሰግናለሁ ቁም ለአካባቢ ማን ነው ምንድን ነው ጥሩ ጥያቄ ነው ለምንድነው ነው ቁም ለአካባቢ ሲባል በቃ ውስጤ ስለገባ በጣም ነው መወዶ ስሙን ባይዘ በጣም እንደ እንትን እንደ መርህ ስም ሳይሆን መርህ ነው የሚመስለው ነው ቁም ለአካባቢ ው ይሄ ምንድን ነው ያው የድርጅታችን ስም አንደኛው በአማርኛ በእንግሊዝኛም አለ እሺ የአማርኛ ስሙ ቁም ለአካባቢ ነው የምለው የእንግሊዝኛ ስሙ ደግሞ ዲፌንድ ነው ስለዚህ ዲፌንድ የምለውን ያው በአማርኛ ለመተርጎም ብዙ ሰው ሳማክር ምንም ነበረ ብዙ ብዙ ነገሮች ነበሩ ግን ፋይናሊ ያረፍኩበት እኔ ራሱ ያመጣው ሀሳብ ላይ ነው ቆም ለካው በጣም ለቆም አሁን ያማርኛው እንደው ከምለው እኔ እየሰፋ ይመስለኛል አዎ አሁን ቆሞልኛል ስቲ ከላይ ቆመለት ሲባል በብዙ ነገር ነው በህግ ብቻ አይወሰንም አካላዊ እርዳታ ሞራላዊ ሳይኮሎጂካዊ እኔ ሰፊ ነው በጣም በቃ ጎን ጎን ያለ ሰው እጁን እየሰጠት ትከሻውን እየሰጠ እንደ ማለት ነው እንደዛ ነው ነው ስለዚህ ይሄ እንደው ከእንግሊዘኛው አማርኛው ጥሩ ይመስለኛል ለዛ ነው ቆም ለአከባቢ ያለ ቆም ለአከባቢ ደግሞ ስንል ለእያንዳንዱ ዜጋ ነው ሐላፍነቱን ምሰጠው ለማንም ለአከባቢ መቆም አለበት ማንም ለአከባቢ መቆም አለበት ለአከባቢ ቆመ ማለት ለራሱም ቆመ ማለት ነው ለምን አካባቢ እንቅድም እንዳልኩ የሚወሰን አይደለም ጉዳቱም ጥቅሙ ለሁሉም የጋራ ስለሆነ ማለት ስለዚህ ቁም ለአካባቢ ማለት ያ ነው ይሄ ከሆነ ቁም አካባቢ ለአካባቢ ወይም ዲፌንስ ኤንቫይሮንመንት ማለት ቅድም የነገርኩሽን ስራዎች በግለ ነው ስሰራ የነወድኩት በግለ እየሰራ ቆየሆኝና በግለ ደግሞ የሚሰሪው ነገር የሆነ ቦታ ላይ ሳንካ ይገጥመዋል ኢኮኖሚያዊ ችግር ይገጥመዋል የእውቀት ችግር ይገጥመዋል ሰው መዋች ነሽ ልትሞች ብዙ ነገሮች አሉ ግን የጀመርኩት ጉዳይ ደግሞ መቀጠል አለበት ብዬ አስባለሁ እኔ ብሞት እኔ ባልኖር እራሱ እኔ ብደክም ራሱ ሰው ሊቀጥሎ ይገባል ስለዚህ ድርጅት መሆን አለበት ብዬ ያሰብኩኝ ያው ድርጅት ሲሆን አንደኛው ገንዘብ ነው የምታወጪው ቢሮ መከራየት ምናምን ነገር ማድረጎች አሉ እኔ ደግሞ ሳስበው የቢሮውን እኔ ሸፍናለሁ ወጪዎችን ብሆን እኔ እንድስልሽ ያለኝ ሰው አደለም ንብረት ያለኝ ሰው አደለሁኝም የለኝም አሁን ደ ያው ንብረት አለ ስቲ ቤት አለው ወይ ምን አለው በቲም የለኝም ሌላ ቋሚ ንብረትም የለኝም ግን ለዚህ አቅተኝም ነ ስለዚህ ለዚህ ስለማቅተኝ እኔ ቢሮውን ሸፍናሉ አልኩኝ ሁለተኛ ደግሞ ምን ያስፈልጋል ማህበር ስመሰረት ከአንቺ ጋር አብሮ በበጎ ፈቃደኝት ደግሞ የሚሰራ ሰው ማን ነው የሚሉት በተመለከተ በበጎ ፈቃደኝት አላማውን የደገፉ ጓደኞችን አሰባሰብኩኝ ነገርኳቸው ቻለንጆች አደጋዎች አሉ የሚመጣው ከፍተኛ ነገሮች ካሉ ያው እኔ ይሸክማለሁ ደግሞ መትረፍ ያለበት ና የምታግዙኝ ከሆነ አግዙኝ አምናችሁ ግቡ የምታገኙት ገንዘባዊ ጥቅም የለም ለማገልገል እድል ነው የምታገኙት ይህን እድል ተጠቀሙ እኔም ተጠቃሚ ጻፉ ታሪካችሁን ጻፉ በማለት ነገር ኳችሁ ያው ደስ ብሏቸሁ እነሱም ተቀላቀሉን ከዛ ይህን ማህበር መሰረት ይህን ማህበር ስንመሰረት ጋፕ ለመሙላት ነው ብለን የተነሳ ነው ቅድም እንዳልኩሽ ይሄ ኢንቫይሮመንታል ፐብሊክ ኢንተረስት ሊቲጌሽን ወይም ስትራቴጂክ ሊቲጌሽን የምንለውን ነገር ማሳደግ አለብን አገራችን ላይ ለምን በርካታ ዜጎች መጥቶ ለውጥ እንዲያመጡ ህዝቡን እንዲጠቅሙ መደረግ አለበት በማለት ይህን ጋፕ ለመሙላት አሰብን ስለዚህ አካባቢ ላይ እና መሰረታዊ መብትና ነጻነት ላይ ሰብዊ መብት የምንላቸው ላይ ማለት ነው እነዚህ ላይ የሚሰራ ጉዳዮችን ይዞ ከማማከር ከአድቮካሲ ከካፓሲቲ ቢውልንግ ይሄ አቅም ማጎልበት ግንዛቤ ማስጨበጥ ሌሎች የአካባቢ ጥበቃ ስራዎች ምናምኖች በእርግጥ ሌሎችም ይሰራሉ የእኛ ግን ምንድነው ከታች ይዘን እስከ ፍርድ ቤት ድረስ እንሞግታለን በዚህ ደረጃ እስከ ፍርድ ቤት ሂዶ የሚሞግት ከአካባቢ መብቶች ጋር በተገናኘ እስካሁን ያለው ድርጅተኛ ድርጅት ነው ኢትዮጵያ ውስጥ ስለዚህ ኢንቫይሮንመንታል ሊቲጌሽን እያደረግን ያለ ነው ፍርድ ቤት ላይ ሂደን እኛም ስለሆነ ለዛም ነው ነው ጋፑን እንሙላ ብለን የመጣ ነው እንጂ ሌላ ድርጅት ብኖር አንገባ ነበር ዚ ውስጥ ስለዚህ ይህንን የምስራ ድርጅት ነው ቁም ለአካባቢ ማለት ይህንን ይስራል አላማው እንግዲህ በቀጣይም ፎከስ አድርጎ ምስራው እንዲዚ አይነት ከአካባቢያዊ ጉዳዮች ጋር በተገናኘ ከመጀመሪያው ከአካባቢ ጥበቃ ጀምሮ በካዮችን ፍርድ ቤት ላይ እስከ ሙሉ አገልግሎት የሚሰጥ ድርጅት ነው አሁን ግን ካለው ከኢኮኖሚያዊ አቅም አንጻር ምን አንጻር ገንዘብ የሚያስወጡት ላይ ቆም አድርገን አሁን ፎከስ እያደረግኩ ያሉት ምን ላይ ነው ሙያ የሚጠይቀው ነገር ላይ ነው በትንሽ ገንዘብ ለውጥ የሚያመጣ ማህበረሰቡን የምጠቅም ነገሮችን እየለየው ነው ፍርድ ቤት ላይ እንጂ አሁንም ከተለያዩ ቦታዎች ላይ ክርክሮች ትና ጥሪዎች ይደርሳሉ ግን ሁሉንም ስለማልችል እየመረጥኩኝ ማህበረሰቡ ላይ ትልቅ ለውጥ የሚያመጡት ላይ ብቻ ነው እየሰራለት ወደፊቱ ግን ያው አቅም እየተገኘ ሲሄድ አገልግሎቶችን እያሰፋን መሄድ እንችላለን ማለት ነው እንደው ቁምላ አካባቢ ላይ አባል መሆን የሚፈልጉ ሰዎች ግዴታ የህግ ባለሙያ መሆን አለባቸው ወይ ይህንን ላነሳ የፈለግኩበት ከኪስህ ገንዘብ እያወጡ መሟገት አሁን ደግሞ ባለንበት የኢኮኖሚ ሁነቴ ላይ አንተ ምስታነሳው ነበረ የሚያዋጣ አደለም ያውም በጣም ትልቅ ህብረት ወደ ህብረትነት ባደገበት ወይም ወደ ድርጅት ያደገን ተቋም ይዞ መግባት ከባድ ነው እና ይሄን ድርጅት ሰዎች መቀላቀል ቢፈልጉ ወይም በገንዘባቸው ማገዝ ቢፈልጉ እኛ ምንድ ነው የበጎ ፈቃድ ባለሙያዎች መሆን እንፈልጋለን ምክንያቱም በጎ ፍቃድ እናንተ በሙያዎች ስታገለግሉ ሌሎች በገንዘባቸው ያገለግላሉ ሌሎች ምናልባት ከጥብቅና ውጭ የሚዲያ ለምሳሌ ነው ያሁን በጣም ፍላጎቱ ኖረኝ አባል መሆን ብፈልግ በሚዲያ ከቨሬጅም ቢሆን ቢፈለግ ምንድን ነው መሳተፍ ይቻላል ወይ ማናቸው ናቸው እናንተ ድርጅት መሳተፍ የሚችሉት እኛ ጋር እንግዲህ እኛ ጋር የበጎ አገልግሎት ለመስጠት ከየትኛውም ሙያ አንልም ለምን የአካባቢያዊ ጉዳይ በጣም በርካታ ነገሮች ናቸው ለምሳሌ አሁን እኛ ሶሻል ሚዲያውን ማኔጅ የሚያደርግ ሰው ካለ እንፈልጋለን ያ ማለት ምንድን ነው ሶሻል ሚዲያውን ማኔጅ የሚያደርግልን ሰው የለንም አሁን እኛንን ባገኘ አጋጣሚ ያው በትርፍ ጊዜ ምናምን ነገር የምናደርገው ማለት ነው ይህንን ቁጭ ብሎ ስራ ብሎ መስራት የምችል ሰው ወይም ካለበት ቦታ ላይ ሆኖ ኮንትሪቡት ማድረግ የምችል ሰው እንፈልጋለን የህክምና ባለሙያዎችን እንፈልጋለን ለምሳሌ አሁን አካባቢዊ ብክለት ሰው ጤና ላይ ጉዳት ያደርሳል ስንል የደረሰው ጉዳት ምንድን ነው በምን ደረጃ ምን አይነት ጉዳት የሚለውን የሚተነትኑ የጤና ባለሙያ ነው ይሄም እንቀበላል በጎ ፈቃደኞችን እንፈልጋለን በተመሳሳይ የተፈጥሮ ሳይንስ የተማሩ ሰዎች አካባቢ ራሱ እነዚህ ሁሉ እኛ ከአካባቢ ጋር በተገናኘ ገንዘብ ያለውም ሰው ካሁን በፊት ሁሌት እንደ ማንሳት ካለብኝ አንድ ያው ለግል ስራ የሚሰራ ጠበቃ እንደመሆነ መጠን ደንበኛ አለኝና በጣም ስራችሁ ጥሩ ነው ምናምን ነገር አለኝ አዎ አንተ ስለማያተሳተፍም ስለ ወይ ማምን ነጋደነኝ ምን አደረጋለሁ ምናምን አለ ነጋደ ኮንክ ለምስዋት ቀጥልልኝ ማልኩት ለሶስት ወር ሁለት ኢንተርኖችን ቀጥሮልኝ ነበረ ቀጥሮ ያው ሶስት ወር በላይ አልቻለም ቢያንስ በሶስት ወር የረዱኝ ነገር አለ ነበረ ማለት ነው ስለዚህ አገለገለ ማለት ነው ሰውየ በገንዘቡ ምን አደረገ ባለሙያዎችን መቅጠር ቻለ ስለዚህ ሶስት ወር በጣም ረድተውኝ ነበረ ስለዚህ ባለሙያ መሆን አይጠበቅበትም በቃ ሰው በጎነት ካለው ማገልገል ፍላጎት አለኝ ማህበረሰብ ጋፕ ሞላለው ካለ ሁሉም ያለበት አሁን አንቺ ለምሳሌ ሚዲያ ባለሙያ ነች ስለኛ ጉዳይ በፌስቡክ በምን ሼር ብታደርግ ሌላው ብቀር ማለት ነው ማገዝ ነው ለምን አንቺ ተከታዮች አሉ አሁን ቢያንስ አብዛኛው የፌስቡክ አካውንት ያለው ሰው በትንሹ አምስት ሺህ ሰው አለው ከፎሎወር ውጭ ማለት ነው አምስት ሺህ ሰው ሁሉም ላይከፍት ይችላል ከዛ ውስጥ ሁለት ሺህ ሰው ሊከፍት ይችላል ከሁለት ሺህ ሰው ውስጥ ደግሞ አንድ ሺው አይቶ ምንም ዋጋ የማይሰጠው ወይ ልብ ማይል ሰው ሊኖር ይችላል አንድ ሺህ ሰው ደግሞ ሊያነብ ይችላል ከአንድ ሺህ ሰው ውስጥ ደግሞ ወደ ለውጥ ወደ ውጤት ደግሞ የሚሄድ ሩቡ ሊኖር ይችላል ማለት ነው ስለዚህ ሼር ማድረግ ራሱ ቀላል ነገር አይደለም ስለዚህ እሱ ራሱ ኮንትሪቡት ማድረግ ስለሆነ አንቺን ብትሆኚ ጥሪ ቀርቦልሻል እመጣለሁ በደስታ ኔማ የአባል መሆኔ ግድ ነው በጣም እውነት ለመናገር እንደ ሀቅ እና ሳቅ ሚዲያ የክብር አባል እንሆናለን ደስ እያለን እንሳተፋለን እኛም በጣም ደስ ለናልበጣም እኔም በግል እንደው ሌሎች ሰዎች መጥተው በገንዘባቸው ማገዝ ቢሹ እንዲሁም ደግሞ ብሶት ጉዳት ደርሶብናል ቢሉ ቢሮችሁ የት ነው እንዲሁስ አድራሻስ ካላችሁ ለሀቅና ሳቅ ሚዲያ ተመልካቾች እንድንጽፍ ብትነግረን እኛማ አድራሻችን ቴሌባሩ ለጋር አካባቢ ኮመርስ ትምህርት ቤት አለ ከኮመርስ ትምህርት ቤት ጀርባ ልግ ቴሌባል ጎን መዚድ ፕላዛ መባል ህንጻ አለ እዛ መዚድ ፕላዛ ላይ ሁለተኛ ፎቅ ላይ ነው ያለ ነው ስለዚህ እዛው ለጋር አካባቢ ነው መዚድ ህንጻ ሁለተኛ ፎቅ ላይ ቴሌባር ጎንድ ነው እዛ ብትመጡ ያው ታገኙናላችሁ አድራሻችንም እዛ ላይ አለ ከዚህም ውጭ ፌስቡክ ላይም ቢገባ አለን ቁም ለአካባቢ ዲፌንድ ዘ ኤንቫይሮንመንት የምል የእንግሊዝኛና የአማርኛ ስሙን ነው የያዘው መልክት ቢልኩ ው መልእክት ቢልኩ ኢሜይል ቢያደርጉልን ያው ያገኙናል ማለት ነው ከዛ ውጭ እናንተ ሚዲያ አላቸው እውነት ነው ላይም ቢገባ ራሱ ጎግል ላይ ተገብተው ቁም ለአካባቢ ወይም ዲፌንስ ኤንቫይሮንመንት ስባል እንመጣለን ወደፊት ያው ኢንተርኔቱ ላይ ስለዚህ በዛም ልንገኝ እንችላለን ግን ከእኛ ጋር የሚሰሩ በጣም በርካታ ሰዎች አሉ ገንዘብ ያላቸው ሰዎች እውቀት ያላቸው ሰዎች ልምድ ያላቸው ሰዎች ባይዘ ወይ እነዚህ ስመጡ እኛን በግል ልረዶ አይደለም የሚመጡት ማንም ሰው እኛን ልረዳ እንዳይመጣ በግል እኛ እዚህ ውስጥ ተገባ ነው እኛ ራሳችንን እንትን የምንልበት ሌላ የካበተ ነገር ባይኖረንም ለራሳችን እኛ ችግር የለብንም ባለሙያዎች ነን ብዙ መስራት የምንችል ሰው ሌላ ሰው ማኖር እንችላለን ባለን ነገር ማለት ነው ግን ምንድን ነው አሁን ኛ ኮዙን ብቻ ነው ሰው መደገፍ ያለበት ለምሳሌ አንድ ሰው መጥቶ እኔ በዚህ ክልል ላይ ያለውን ወጪ ይሸፍናሉ ካለ አያይዘን ነው የምንሰጠው ድርጅቱን በአመት ከሚይዛቸው ከይዞች የዚህን ያክሉን ወጪ ይችላሉ ብሎ መምጣት አለበት እንጂ አሁን ገንዘብ ሲያስገባም ገንዘቡ ለእኛ አደለም ለድርጅቱ ነው የሚያስገባለአካባቢ ነው የሚሰራው ድርጅቱ ደግሞ ህጋዊ የሆነ ድርጅት ነው ገንዘብ ቢያገኝ ራሱ ኦዲት አለ የት እንደመወጣ ማን ይቆጣጠራል የሲቪል ማህበረሰብ ድርጅት ይቆጣጠራል ስለዚህ ተቋም ስለሆነ የሚያስገቡት እኛ ለራሱ ነው ለራሱ ነው እንደ ስጦታ አስቦት አይምጣ ለራሱ ነው እንደሆነ አስቦ ይምጣ እንጂ እኛ እንደውም እኛ እኛ ንሱ ማመስገን ያለበት ይህን ለመርዳት መጣ ሰው እድሉን ነው ያመቻችንለት ለምን ለማህበረሰቡ እንድደርስ እዳውን እንዲከፍል እድሉን አመቻችተናል ስለዚህ በዚህ እድል ለመጠቀም ነው የሚመጣው እንጂ ፐርሶናሊ ማንንም አይጠቅም ለድርጅቱ ነው እንትን የሚያደርጉኝ አሁን ከኛ ተላቀዋል ለዝም ነው ድርጅት ያደረግኩት ባይዘ ወይ እኛ እድለኛ እንደሆን ነው ና እድለኛ ሁኑ ነው እያልክ ያለ እንደኛ ከትሩፋቱ ከእድሉ ተቋደሱ ነው ምንለው እንደው በጣም ቆንጆ ቆይታ ነው ያደረግ ነው እንደ መጨረሻ እንድ ጥያቄ ማንሳት ፈለግኩኝ ይህንን ችግር ማህበረሰብ ላይ የሚመጣውን ችግር አካባቢ ንብረት ላይ የሚመጣውን ችግር አይታችሁ ተከራክራችሁ ወይም ጉዳዩን ወደ ፍርድ ቤት ሚሆን ወደ ማህበረሰብ አቀፍ ሄዳችሁ እንዲሁም ስትከራከሩ ሌሎቹን ስትከሱ በማየት ደንግጠው አሀ ይሄም አለ ብለው ያሉ ተቋማቶች እንዲሁም ደግሞ ክርክሩን እንዲስተካከል ችግሩን እንዲስተካከል ካደረጋቸቸው ተቃውማቶች እንደው የችግሩ ፈጣሪዎች ራሳቸው ለምሳሌ ለክስ ያቀረፏቸው ድርጅቶች በራሳቸው ያደረጉት ስህተት ገብቷቸው ስላነቃችሁን እና መሰግናችኋለን ያሏችሁ ያበረቷችሁ በጣም ጥሩ ነው የሰራችሁት ሁለታ ነው ብለው እውቅና የሰጧችሁ ሰዎች አሉ ኖርማሊ ምንድን ነው ያው ልክ ይህንን ጉዳይ ስራዎችን ስንጀምር ከተገኙት ውጤቶች አንዱ ይሄኛው ነው ያው በቀጥታ አነቃችሁን ምናምን ነገር ላይሉ ይችላሉ ግን በተግባር የዚህን እኩያ የሚሆን ምላሽ ሰጥቷሉ ያ ማለት ነው ልክ ክርክር እንደጀመርን በካይ ተብሎ ከተከሰሱ በኋላ በራሳቸው ጊዜ አጽድተው አስተካክለው ጨርሰው የመጡ ተቋማትን ገጥሞ ያውቃል። ያቃል በኋላ ምንም ጠላትነት ሳይኖር በቀኛ እኮ እንደዚህ ሆኖ እንደዚህ ሆኖ እንጂ ምናምን ነገር የለም ብሎ ያስተካክሉ የመንግስት ተቋማት አሉ። ቀድም ያልኩሽ ነው እንዳው ለወደፊቱ አሁን ይሄ ወጪ የሚያስወጡ ነገሮች ላይ ብዙ እየገባንበት ስላልሆነ ነው እንጂ የሆነ መርሃ ግብር አዘጋጅትን ቴንኩ ምንላቸው ራሱ የምንወዳቸው በርካታ አጋጣሚዎችን ማዘጋጀት እንፈልጋለን ስለዚህ በጣም አሉ በርካታ ተቋማት ተከሰው የባህር ለውጥ ያመጡ አሉ ሳይከሰሱም ደግሞ ይሄ ተቋም እኛ ጋር እንዳይመጣ እያሉ የተስተካከሉ እርምጃ መውሰድ የጀመሩ የመንግስት ተቋማት ጭምራሉ ባይዘወ ስለዚህ አሁን ከከሰስናቸው ራሱ በፍርድ ቤት ያሉ ጉዳዮች በርካታ የሆነ የማሻሻይ እርምጃ እየወሰዱ አሉ ክርክሩ እንትን አልሆነም አላለቀም ግን በመሀል ጉዳዩ በርካታ እርምጃ የወሰዱ አካባቢውን ከብክለት መታደግ የጀመሩ ሙሉ በሙሉ ባይጨርሱም ተቋማት አሉ እነዚህ ሁሉ በጣም ለውጦች ናቸው እኛ ያገኘነውም ለውጥ ይሄ ነው በፍርድ ቤት ደረጃም ራሱ ያው ከትንሽ ጊዜ በኋላ በሆነ አንዳንድ ምክንያቶች አሁን ማልገልጻቸው ከትንሽ ጊዜ በኋላ ለህዝቡ ሳይዝ የምደረጉ አንዳንድ ውጤቶች ያገኘ ናቸዋሉ ሰሞኑን እነሱን በቅርቡ እናሳውቃለን የህግ ትርጉም ራሱ የተሰጠባቸው ኤላዎች አሉ እሱን ከአንዳንድ ከተጀመሩ ጉዳዮች አንጻር ምናምን በዝርዝር አሁን ማናወራቸው በጣም በርካታ ውጤቶች መጥቷል በፍርድ ቤት መጥቷል በተጨባጭ በተከሳሾችም ነገር መጥቷል እነዚህን ሁሉ በቅርቡ ያው የምንሰራው ለህዝብ ጥቅም ነው የህዝብ ጥቅም ደግሞ ሲባል የህዝብ ጥቅም ደግሞ እንዳይጎዳ የምንጠነቀቃቸው ነገሮች አሉ ግን በጣም ደስ የሚል ዜና በቅርብ ጊዜ ለህዝብ ይጀ ቀርባሉ ብ አስባለሁኝ ለዛ ያደርሰን እንግዲህ አሚን አዲስ አበባ ዩኒቨርሲቲ ይሸለመ በትላንት ሸልሞኛል እንደውም ስለዛ ሳናወራ የህግ ክፍሉ የአዲስ አበባ ዩኒቨርሲቲ አንተም የተማርክበት ተቋም ስልሳኛ አመት የህግ ትምህርት የጀመረበትን ስልሳኛ አመት ባከበረበት ወቅት ላይ የምስጋና ፕሮግራም ላይ ከተመስጋኞቹ መካከል ያስተማረው መልሶ የከሰሰው ደግሞ አመስግኖታል እስቲ ባይዘወ በጣም ደስ ካሉኝ አጋጣሚዎች በህይወቴ አንዱ እሱ ሽልማት ነው እሱ ቁና ነው እሱ ምንድነው አዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት የተመሰረተበትን ስልሰኛ ዓመት አክብሯል በቀደም ቅዳ መለት ማለት ነው ሀያኛ አመቱን አክብሯል እንደገና በታሪኩ ደግሞ ለመጀመሪያ ጊዜ የአልሙና ኮንቨንሽን የተመራቂዎች ጉባኤ አዘጋጅቷል በታሪኩ ለመጀመሪያ ጊዜ በዛ ላይ በጣም ታሪካዊ የሆኑ ኢቨንቶች ነበሩ ታሪካዊ ሆኑ ፕሮግራሞች መርሀ ግብሮች ነበሩ ከዛ ውስጥ የነበሩት ምንድ ነው ህግ ትምህርት ቤቱ ሲመሰረት የመጀመሪያ ተመራቂ የሆኑት የመጀመሪያ አስተማሪዎች የሆኑት እዛ ውስጥ የነበሩ የመጀመሪያ አስተማሪዎች የውጭ አገር ዜጎች በአብዛኛው አሁን በኢትዮጵያ ህግ ትምህርት ውስጥ በጣም ሰድለር የሚባሉ የፍታብር ስነስርት ላይ የተጻፈ ማብራሪያ አለ ፊሸር የሚባሉ አሉ የወንጀል ስነስርት ላይ በጣም በርካታ ህጎችን የጻፉ የውጭ አገር ዜጎች አሉ ከእነዚህ ውስጥ አንድ ሁለት የሆኑት ከውጭ ሀገር ካሉበት ሁሉ አግኝተ በጣም አርጅተው በስም ብቻ የምናውቃቸው በመጽሐፎቻቸው የምናውቃቸው በ የሆነ በውስጣቸው የምንስላቸው ትልቅ ለህግ ተማሪ እንግዲህ የእነሱን መጽሐፍ ያላነበበ የህግ ተመራቂ የለም ኢትዮጵያ ውስጥ እነዚህ ሁሉ የመጡበት በጣም ሲነሮች ፕሮፌሰሮች አንብ ህይወት ያሉ በቃ ብዙ ነገር ያበረከቱ በኢትዮጵያ የህግ ስርዓት ውስጥ ብዙ ነገር ያበረከቱ ሰዎች ሁሉ የታደሙበት መድረክ ነበረ እነዚህ ሁሉ ፕሮፌሰሮችም አብዛኛዎቹ ላገለገሉት ተብሎ በእድሜ አርባ ዓመት ያገለገሉ ከዛም በላይ ያገለገሉ ሁሉ እውቅና ተሰጥታቸዋል ከዛ ከእውቅና ውስጥ አንደኛው ደግሞ አልሙናዊ ኤክሰለንስ አዋርድ የሚባል አለ ያንንም ሽልማቱን ሲያዘጋጁ ምንድነው ለዚኛው ካታጎሪ የተሸለምኩበት ህግን በዚሁ ግቢ ውስጥ ተምረው ከወጡ በኋላ ለማህበረሰቡ ጉልህ የሆነ ነገር የሚታይ። ለውጥ ያመጡ እዛ ላይ የተሳተፉ የመሩ በምል አለሙና ኤክሰለንስ አዋርድ የሚባል ሽልማት አለ በሱ ሽልማት ላይ ያው እንግዲህ ከአካባቢ ጋር በተገናኘ የሰራውት ያለው ነገር አመርቄ ነው ውጤት አምጥተዋል ልዩ ነው በማለት ሸልሞኛል ማለት ነው ይህን ሽልማት ደግሞ ልዩ የሚያደርገው ነገር ምንድን ነው አንደኛው ቅድም እንደነገርኩች በጣም በህግ ብዙ ተአምር የሰሩ ሰዎች ያሉበት መድረክ ላይ ነው ይህንን ሁሉ ደግሞ ባለሙያ የፈጠረ ተቋም መድረክ ላይ ነው በዛ ፊት ላይ አደለም ለመሸለም ያም በልዩነት እንደዚህ ተብሎ መጠራት በጣም ትልቅ ነገር ነው ሲቶጪ ራሱ ለመሸለም ሰዎቹን ትፈር ያለሽ እዛ ያሉትን ሰዎች ስለዚህ አንዳንድ ራሱ ነ ነገር ምንድን ነው ወይ ሳላቀው የውን ነገር እያደረግኩ እንዳለው ሁሉ እንድሰማኝ አድርግ ስልሽ ምንድን ነው እዛ ውስጥ የተቀመጡ ሰዎች አሉ እኔ በሌላ መንገድ መጥቻለሁን ስለዚህ ይሄ በሌላ መንገድ የመጣውበትም ሪኮግናይዝ አድርገው በዛ ሁሉ ትላልቅ ሰዎች ባሉበት ላይ በጣም ለሀገር ሺ ነገር አደለም ምን ያሁን የሰራት ለወደፊቱም ራሱ ለመስራት ብዙ ጊዜ የሚወስድብኝ ላልሰራው ሙሉ የሚችላቸው በጣም በርካታ ነገሮችን የሰሩ ሰዎች አሉ በእነሱ ፊት ላይ ቆሜ የዛ አዋርዱ ሲቀበል እውቅና ስሰጠኝ በጣም በህይወቴ ደስ ካሉኝ አጋጣሚዎች አንዱ ነው ከዚህም ውጭ በእርግጥ ባለፉ በክረምት አካባቢ ደግሞ ስለ ኢትዮጵያ ዝማንል የሚባል ኢትዮጵያ ላይ የሚሰራ አንድ እንጂው ዋለ እሱም ትልቅ መርሃ ግብር አዘጋጅቶ ነበረ ለሀገር ለማህበረሰብ እየሰሩ ዜጎች እየተሸለሙበት ነበረ እዛም ላይ አዋርድ አግኝቼ ነበረ ስለዚህ ይሄ አመት እንግዲህ በሽልማት በሽልማት ነው ሽልማት ምሰራበት ነው ማለት ነው ብዙ የሚሰራበት ሀላፍነት ጭምር ነው የተሰጠው ባይዞ ሽልማት ስሰጥ በሁለት ነገር ነው የምትረጅው አንደኛው እኔውን የሰራት ነገር በትርፍ ጊዜ ነው የሚሰራው ባይዘ ያው በተለየ ሁኔታ ስለመጣሁኝ እንጂ በትርፍ ጊዜ የሚሰራው ስራ ነው እንጂ የቋሚ ጊዜ ሰራተኛ አይደለሁ በትርፍ ጊዜ ትንሽ በሰራዋት ነገር ይህን አክል ለውጥ ማምጣት ከቻልኩ ትኩረት መሳብ ከቻልኩ አሁን አደራ ጭምር ነው ተሰጠኝ ኦሬዲ ጉዳዩ የህዝቡ ነው አላ ህዝቡ የሰራ ህልድን አውቀናል ብለው ተናግረዋል ተቋም ደግሞ አረጋግጠዋል ባለሙያ ኦቶሪቲ ነው አዲስ አበባ ዩኒቨርሲቲ ማለት ፕሮፌሰሮቹ ማለት የዘርፉ ኦቶሪቲዎች ናቸው የጉዳዩ ባለቤት ናቸው አዋቂዎችም ናቸው እነሱ በስሜት አይደለም ባይዘ ወይ አሁን ማህበረሰብ በስሜትም ሊያደንግሽ ሊያመሰግንሽ ይችላል አዲስ አበባ ዩኒቨርሲቲ ወይ ፕሮፌሰሮች በስሜት አያመሰግኑሽም በእውቀት ነው የሚያመሰግኖች ኢምፓክቱን ያሉ ውጤቱን ያሉ ልዩነቱ ምንድን ነው የሚለውን የሚያዩ ተቋማት ስለሆኑ ከስሜት በጸዳ ሁኔታ በነሱ እውቅና መሰጠት ማግኘት ማለት ትልቅ አደራ ጭምር ስለሆነ እንግዲህ አደራ ለመወጣት ፈጣሪ እንዲረዳኝ እኔም ጸል እናንተም ጸልዩልኝ አድማጮችም ተመልካቾችም ጸልዩልኝ ብዬ ነው ከባር ነው እውነት ነው በዚህ ትልቅ መድረክ ላይ በተማርክበት ደግሞ ስማቸው ስማቸውን ብቻ በምታቃቸው ሰዎች ፊት ሞገስ ማግኘት ቀላል አይደለም ያ ማለት አንተም የተሰጠህን አብዝተ ፍሬ እንዲኖሩ አድርገ መተሃል ማለት ነው ልትመሰገን ይገባሃል በመጨረሻም ማመስገን ማስተላለፍ የምትፈልገው መልእክት ካለ እንደሆኔ ሰነፍ ጋዜጠኛ ሁኜ ያላነሳውት ጉዳይ ካለ ይው መድረክ ሁላአንተ ልስት በእርግጥ በጣም ያስቀረሹ ነገር የለም በጣም ጥሩ ጥሩ ነገሮችን ነው ካለን ጊዜ አንጻር በጣም የተዋጣለት ቆይታ ነበር ብዬ ነው ማስበው በመጨሻ እንግዲህ እድሉ ምሰጭኝ ከሆነ በጣም ማመሰግናቸው ያው ተቋማት አሉ ግለሰቦች አሉ እነሱን ቀጥታ እንግዲህ በጎ ፈቃደኞችን በጣም በጎ ፈቃደኛ ጠበቆች አሉ ከአዲስ አበባም ከአዲስ አበባም ውጭ ከአዋሳም ጉዳዮችን ይዘው ከኛ ጋር ሲከራከሩ የነበሩ አሉ ለምሳሌ ከአዋሳ አማኑኤል ድባ በሚባል ጠበቃ ጉዳዩን በበጎ ፈቃደኝት ይዘው እየተከራከረ ያለ ተከራክሮ ጨርሶም ሌላም ከዚህ እየጠበቀ ያለ ወጣት ባለሙያ አለ እሱን በጣም አመሰግነዋለሁ እንዲሁም ከአዲስ አበባ አሉ እነ ሽመልስ ታምሩ የሚባሉ አይናቸውም አይናቸው ዮሀንስ አለ ግርማይ ተስፋ ኪሮስ አለ እና ሌሎችም በጣም በርካታ ሰዎች አሉ እነዚህ መጥቶ ፍርድ ቤት ላይ ቆሞ ጭምር ጉዳይ ይዘው ከኔ ጋር የተከራከሩ ሰዎች ናቸው ከዚሁም በተጨማሪ የእኛ የአምስት ዓመቱ ስትራቴጂክ ፕላን መሪ ቅድ ስናዘጋጅ እሱን በበጎ ፈቃደኝነት ያዘጋጁ ሲሳይ ክፍል የሚባሉ አሉ አለ ከደብረ ዘይት የሰፍቲና የአካባቢ ጉዳዮች ኤክስፐርት ነው እነሱ ሁሉ በበጎ ፈቃደኝነት የሰሩ አሉ ከዚህም ውጭ ደግሞ ሌላ ከአዲስ አበባ ዩኒቨርሲቲ እነ ዶክተር መለስ ዳምጠ በቃ በየትኛውም ጉዳይ ስትፈልግ አለን እያሉ መጥተው አንዳንድ ሪሰርቾቹ ላይ በማመላከት አሁን ቅድም ያልኩሽን ጥናት ሁሉ አሁን በነጻ ጥናቱን እያደረገ ያለው ዶክተር መለስ ዳምጤ ይባላል እና በጣም መሰል በጣም ብዙ ዶክተሮች አሉ በጣም እኛ ለመርዳት ዝግጁ ሆነው ያሉት እንዲሁ እነሱን ሁሉ ለመጠቀም ብዙ የሰው ሀይል በስታፍ በቋምነት የምረዱ ሁሉም በጎ ፈቃደኞች ስለሆኑ እነሱን መጠቀም አልቻለም እንጂ እነሱ እነሱን ክፍተት ብድሞላ በጣም የምንሰራቸው በጣም በርካታ ተቋማት አሉ ከዚህ ውጪ በተቋምም ደረጃ አሁን የኮካኮላ ፋብሪካ ከኛ ጋር ለመስራት አሁን ፍላጎት እያሳየ ነው ያለው የመጀመሪያ ድርጅቱ ገና ስመረቅ ጀምሮ በዛው ምርቃቱ ላይ እንዲሁም የሆቴሉን ወጪ በተመለከተ የተወሰነውን ሸፍኖልናል የሆቴሉን ወጪ ለምን ስመረቅ ብዙ ምሳ ነበረ ነበረ የሆቴል ወጪዎች ነበሩ እሱን የረዳኝ ተቋም ነበረ ግን ለወደፊቱም በሰፊው እንደምረዳን ባለሙሉ ተስፋ ነኝ አሁንም አንዳንድ ግኝቶች እየጀመርን ነው ስለዚህ እነዚህን ከሞላ ጎደል ለመሰግን ወዳለሁ በቀጣይ ደግሞ በስም የዘነጋኋቸው በጣም ትልቅ እርዳታ ያደረጉልን ልጆች አሉ እነሱ እነሱን በቀጣይ ደግሞ ስማቸውን ይዘን እናቀርባለን ማለት ነው በጣም ነው ማመሰግነው እነሱ ነ እጅግ አርጌ አመሰግናለሁኝ እንደ ህግ ባለሙያ ጠበቃ መልካሙ እንደ ቁም ለአካባቢ ማህበርም እጅግ እጅግ አድርጌ ነው የማመሰግነው እዚህ ስለመጣ ይህን የመሰለ ቆይታ ስለሰጠህን በጣም አርጌ አመሰግናለሁ እንደ ማህበረሰብ እንዲሁም እንደ ሚዲያ ደግሞ ለሀገር ለተሰጠ የተሰጠህን ሀላፊነት በግለሰብ ከማድረግ ባሻገር ከፍ ብለህ ይመለከተኛል ብለ ሁሉ ጉዳይ ባልወለድበትም ባልኖርበትም ባላድግበትም አካባቢው ይመለከተኛል ብለህ ራስህን ጊዜህን ለሀገር ስላዋጣ እጅግ አርጌ አመሰግናለሁ እንዳንተ አይነቱን ያብዛልን በርታ ማለት ይፈልጋለሁ እኛም እንደ ሀቅና ሳቅ እንደ ቆይታ ኬቲ ጋር ባስፈለግን ጊዜ በሙሉ በጣም በደስታና በሙሉ ሀይል እንደምንገኝና እንደምናግዝህ ከጎንህ እንደሆነን እንዲሁም ደግሞ የሀቅና ሳቅ ተመልካቾቻችን በጣም ታማኝ ተመልካቾቻችን ከጎናችሁ እንደሚቆሙ አለን በርቱ እንደሚሏችሁ በጣም ባለሙሉ ተስፋ ነኝ መልካም አመት ጅማሬ ጥሩ ሆኗል ደግሞ አመቱ ሸጋ ሸጋ ነገር የሚገጥምህ ስኬት በስኬት የምትሆንበት ብዙ የማህበረሰብ አገልግሎት የምትሰራበት እንዲሆን እንደሚሆን ምኞቴን መግለጽ እፈልጋለሁ። እግዚአብሔር ይስጥልኝ እግዚአብሔር ስጥልን እኔም በጣም ከልብ ነው የማመሰግነው እንግዲህ በመጨረሻ እድል ምሰጭኝ ከሆነው ከሚዲያ ጋር በተገናኘ እንደዚህ ስላልሽኝ በልዩነት ማመስገን የምፈልገው አንድ ሰው አለ ያም ሰው ተረፈ ትባላለች ሊያተረፍ የምትባለው የህግ ባለሙያናት በጣም ወጣት የህግ ባለሙያናት ፊቴል ሀገር የሚባል ፕሮግራም ሁ በኤንቢሲ ላይ ታቀርባለች እሷ ምንድን ነው እኛ ይሄ የምንሰራው ስራ ማህበረሰቡ ላይ ትልቅ ኢምፓክት እንዳለው ታውቃለች ለውጥ እንደሚያመጣ ማህበረሰቡ እንደምጠቅም ታውቃለች ና ይሄ ነገር ደግሞ ለህዝብ መድረስ አለበት በማለት የኛ እንግዲህ ከስር ከስር እየተከታተለች ለህዝብ በማሳወቅ እንደገና ጉዳዮች ጎልተው የህግ ክፍተቶች እንድታዩ እኛ እንደገና እኔም ደግሞ የያዝኩትን ነገር አበርትቼ የአለምም ተስፋ መቁረጥ ወደፊት እንድመጣ በጣም በርካታ የሆኑ እገዛዎችን እያደረገች ነው ያለው ስለዚህ እየሰራችው ያለችው ስራ በጣም ትልቅ ስራ ነው በግሏ ለማህበረሰቡ የምታበረክተው እንዳለ ሆኖ በተጨማሪነት ይሄ ስራ ደግሞ ማህበረሰቡ ሊረዳው ይገባል ሊያቀው ይገባል ሰው ሊያቀው ይገባል በማለት በትጋት ከማበረታቱ በተጨማሪ ለህዝብ በማሳወቅ ትልቅ ስራ እየሰራች ያለች ወጣት የህግባለሙያናት ስለዚህ በጣም አመሰግንሻለሁ አንቺን በምሰሪው ስራ ቀጥል ማለት እወዳለሁ አዎ ልዩ በጣም ጥሩ ወዳጅ በጣም ጎበዝ ህግ ባለሙያ ጎበዝ ጋዜጠኛ ይስጠኛ መሆኑ አናቃለሁ እኔም እንደ ባለሙያ እንደ ወዳጅም ላመሰግንሽ ወዳለሁ አመሰግናለሁ ማለት ይፈልጋለሁ ሸጋ ጊዜ ስለዚህ ምስጋናን መርጣ አንዱን ትቀበላለች አዎ አመሰግናለሁ አብራችሁን ነበራችሁ እጅግ አድርገን እናመሰግናለን ለዛሬ በቆይታ ኬ የተገያዝ ነው ፕሮግራም ይሄንን ይመስል ነበረ በቀጣይ ሳምንት በአዲስ ሀሳብ በአዲስ እንግዳ እስክንገናኝ ድረስ ደግ ደግ የምታደረጉበት በቀናነት የምትወጡበት የምትገቡበት ጊዜ እንዲሆንላችሁ እንመኛለን ቸርቆዩ